ሰዎች በርሃብ ይገልሙ ነው እንዴ? አይገርምሽ? አሁን የበሰለ ነገር አመቆ ማቅረብ የኔ ጊዜ ይፈጀ? በዚህ አይነት ሰርታቸው አምጡ ይባሉ እኮ አመት ነው የሚፈጅባቸው ማለት ነው። ማሚ አንቺ ሌላ ነገር ወስደሽ መዳኒትሽን ወጪ። ያረ ግድ የለም ጠብቃቸዋለሁ። ምንም ሽማ ለኛ ብለው ኮኑ ደፋ ቀና የሚሉት አሰሚም ቃስ ቋቋ ምናምን እኔ ከዚህ በላይ መጠበቅ አልችልም። አረ እባክሽ አታሽ ሙሙኑ ይዘላችሁ እንዴ? ካንተ ጋር መድበው ነው አቃቂር ነው የሚያወጡኝ እንዴ? ያው ያገዝኩሽ አይደል እንዴ? እስቲ የትኛው ነው ያገዝኩሽ? እውነትም ምንም አላገዝኩሽ። መቼም እንደማታጋልጪ ተስፋ አድርጋለሁ። ቀድሞ ነገር ገኒ ስትቀምሰው የማን እጅ እንደሆነ ታውቃው አይደል እንዴ? ይዘልላና ያው መጥልሽ በአመታቸውም ቢሆን ደርሷል። የእናንተ ራስና የዚህ ሀገሬ ስራ አይደል ተመሳሳይ ናችሁ? እንዴት ባክሽ? ስራ መፈለግም እናንተን መጠበቅም ትርፉ ረሃብ ነው። እኛ ግን መሰነራት አላምታታንባችሁም ነበር። ጋሼ ነው አንዴንን ስራ አንዴንን ጀምር ይያለ ያዘገየው። እስቲ መጀመሪያ ሰው ተራ ከመቋሸሽ ቁጭ ብሉና ብሉና እንነጋገራለን። እሺ ገኒ እንዴት ነው? አረ አባቢ እንብላበት እንዴ? ኩሮሮች ላይ ቆንኩኩ አንቺ ማጠየቀሽ ጀመራችሁ እንግዲህ እንብላበት። አንተም ቢሆን ላስተያይቱ ገበታው ሲነሳ ጠብቅ። ጎሽ ማሚ እንዴ እናንተ ከመጠበቅኩ የማይወልዱት ልጅ መጠበቅ ይቀላል። ምን አልባት አማች ካገኘንልህ ብለን እኮ ነው። እንኳንኳል ጊዜ ይፈጀብኝ። እንደው እናንተ ልጆች እንዴ ጉጉታችሁ እንደው ምን አለ አንዱ ጎረምሳ አንዱ ጥቅልል ባደረገልኝ እኔም ከእናንተ ጋር ነጋጠባ ጭቅጭቅ አይኖርኝም ነበር። ላለመጨቃጨቅ አይደል ወንድም ይወለድልኝ የምለው ሰሚ አጣው እንጂ። አንቺ ልጅ ይሄ ጉጉትሽን በልክ አድርግ ብዬሻለሁ። በተለይ ደግሞ ገነት ፊት ነግሬሻለሁ እንደዚህ እንዳትሆኝ። ታዲያ ለዚህ መዳኒቱ መውለድ ነው? ቆይ እናንተ ያላችሁ እኛ በወንድም ጦት መሰቀያት አለብን? አንቺ ይሄ ነገር ያንቺ እጅ አለበት እንዴ? አረ እኔ እንኳን አልፈልግም ጋሽ። እኔ ባትሆኚ ቆጨኝ ነበር። ወሬኛ በይ እንሂድ። ተባበሩብኝ ለእኔም ቀን ይወጣል። በይ ሰሪ ተባተሽ ወሬኛ። ዶክተር መስፍን አይ ሲስተር ሰላም። 21 ቁጥር ያለችው ፔሽንታችን ነገሮች ካቅሜ በላይ ነው ብላ ህክምናውን ለማቋረጥ ያሰብሽ ነው። በምን ምክንያት ይመስለኛል? በገንዘብ ችግር መሰለኝ። ይሄን ሁሉ ገንዘብ ከፍላ ካገገመች በኋላ እንግዲህ የሆነ መፍትሄ መፈለግ አለብኝ። ስለዚህ የሆስፒታሎቹን ባለቤቶች አናግሬ የሆነ ነገር እፈጥራለሁ። በእኔም በኩል ያሉትን ሰዎች አስተባብራለሁ። አባቴ እንደፈልገው እዚህ አፋልጉኝ ፕሮግራም ላይ ስለጋበዛችሁኝ በጣም አመሰግናለሁ። እሺ እስቲ ስለ አባቴ ንገር። አባቴን አላውቀውም። ያው እናቴ ግን ከመሞቷ በፊት የሰጠችኝ ብቸኛ ፎቶ ነው። አቡ
አንቺ ምንድነው? ምንሽ? ምንድነው ክርክሩ? ተመልከቺማ እንዴ? የንጋሽ ፎቶ እኮ ነው። ምን አክስ ነገር አግኝተሽ እንደዚህ ምታካብጂ? ይሄንን ስትሰሚ አንቺ ቶኛለሽ ምታካብጂ? እኮ ምንድነው? ምን ካለ ባለበት ደና ሆነልኝ። እናቴም ደግሞ አንተን ሳታገኝ ያረፈችው። እኔ ልጅ ግን እየፈለኩ ነው። እንዴ? ብቻ ደና ሆነልኝ። እስቲ እንገናኝ። እኔ አላውቅ እንግዲህ ፈጣሪ ያውቃል። ማለት ጋሼ ከሌላ ሴት ልጅ አለው ማለት ነው? እኔ ምን አውቃለሁ? ግን አንቺ እኮ በግርግር ወንድም ሸቅለሻል። ማለት እህት አለኝ ወንድም ነው ፈልገው ስትይ አልነበር እንዴ? እንደዛ ማለት ይሄን አልካድኩም እኮ። እና እንዴ? ግን በዚህ መልኩ ይሆናል ብዬ አላሰብኩም ነበር። ከእኔንም ቢሆን ከማስቸግር ተገላገልሽ። አንቺ እንዴት ነው የምታስቢው? በዚህ ጉዳይ የዋህነት የሚፈታው ነገር የለም። ቆይ ማሚ ስታውቅ ምን እንደሚፈጠር አስበሽዋል? እሱን አላሰብኩበትም። እዚህ ህመማ ላይ ይሄ ሲጨመር የሚሆነውን ማሰብ አልፈልግም። ችግር ማስታወቂያ ሰርቶ ሲመጣ እንግዲህ እንደዚህ ነው። በእኔ እና አንቺ መሀል ይቅር እሺ? ግን እንዴት ተደብቆ ሊቀር ይችላል? በቃ ልጁን አግኝተን ፍለጋውን እንዲያቆም ማድረግ። እንዴ ጋሼ እኮ የራሱን ቤተሰብ መስርቶ እየኖረ ያለ ሰው ነው አይደለ እንዴ? እባክሽ ሲታይ የሆነ ደረቅ ነገር ነው የሚመስለው። እስቲ ግን ደግሞ የሆነ ወንዳ ወንድ ነገር ይመስላል። አታጠብሽኝ? አንቺ ደግሞ እንዴት አድርገን እዚህ ቤት እንዳይመጣ እናድርግልሻለሁ? ጭራሽ አግብተሽ ልታመጪልኝ ነው? ምን ችግር አለው? ለእኔም ባል አንቺም ወንድም በአንድ ድንጋይ ሁለት ወፍ ይሉሻል። ድንጋይ መሆንሽን ስላመንሽ አመሰግናለሁ። አንቺ እንዴት ነው እንደዚህ የምትናገሪ? ከመቼ ጀምሮ ነው አንቺ ደግሞ ፌስቡክ ላይ ላይክ እና ሼር የምናደርገው? ጀመርሽ? እኔ የምለው ከመሃላችሁ ጓደኛ ዛለ እንዴ? እሺ ወደ ስራ ሂዱ። ቶሎ ቶሎ ወደ ስራ ቶሎ። ኦኬ፣ ለምን ነበር የፈለጋችሁ የደወላችሁ? ልናበረታታ ማለት ተስፋ ሳትቆርጥ እንድትፈልገው ከጎን ልንቆም ነው እንዴ? እራሱን እንደመቻል ምን ቤተሰቡን አስፈልገው እስቲ አልነበር? ያው አጠገብሽ ነው፣ ጠይቂው። ሴቶች እየቀለዳችሁብኝ ነው እንዴ? እኔ እኮ ከልጅነቴ እስካሁን እድሜ ድረስ የማንነቴን ጥያቄ ለመመለስ እየጣርኩ ያለው ሰው ነኝ። አሁን እኔ እናትና አባት ሳይኖረኝ ነው ያደኩት። ምን ሆንኩ? ማለት በልጅነትሽ ነው የሞቱት? አዎ፣ እስካሁን ድረስ የቤት ሰራተኛ ሆኜ ነው ያደኩት። አይ በጣም ጥሩ ሰዎች ናቸው ማለት ነው። እንዴት? እንደዛ ባያሳድጉሽ እንደዚህ አትሆኝም ነበረ። ማለቴ እንደ ልጃቸው ተንከባክበው ነው ያሳደጉሽ። ልጃቸው መሆኔን በምን አወቅ? ምን ነው ግንባራችን ላይ አንቺኛዋ ልጅ አንቺኛዋ የቤት ሰራተኛ ተብሎ ተጽፎብናል እንዴ? የቀጠልኩ ህይወት እንኳን ፊትሽን አጨፍግገሽባት ይቅርና እንዲሁም አስጨናቂ ነች። እንደዚሁ እሱ ልክ ነው። እሺ፣ እና እንዴት ነው ልትረዱኝ ያሰባችሁት? ጋዜጠኞች ናችሁ? የኮሌጅ ተማሪዎች ነን። አስጠኒ ነው የምትፈልጉት ማለት ነው? በጣም ነው የሚገርማችሁ። እናቴ በፊት አባት በጣም በሂሳብ ትምህርት ጎበዝ ነበረ ትለኝ ነበር እናቴ። እሱስ ልክ ነው። አንተስ እንዴት ነህ? ከዩኒቨርሲቲ በትልቅ ያው
ጥሩ ስኮር አምጥቼ ነው የተመረኩት። አሁን ደግሞ በጁኒየር ዶክተርነት አንድ የግል ሆስፒታል እየሰራሁ ነው ማለት። ባልካው ኑሮ እዚህ ላይ መድረስ? ከዚህ ሁሉ ግን ለምን ራስን ቤተሰብ መስጠት ኖሮ? ከሁለት አንዳቹ መታገብኝ ሆነ አደርጋለሁ ባልናት። እኔ አባት አለኝ ማለቴ ባል አለኝ። በባል ላይ ባል ደግሞ ሰማዩ ምድራዊ ህጉም አይፈቅድልኝ። ይገርማል የወደፊት ሚስቴን እንዴ ፍለፊት ተቀምጣ ማየት በጣም ይደንቀኛል። ሄይ ስማ፣ እኔን እያያወራ እሱ አድሮንም ይሁን ከስታይ ገና ደረቅ ቢጤ ነገር እንደሆንክ ነግራኝ ነበር። ታዲያ ምን ችግር አለው? የፍቅሯ ዝናብ ሲመጣ እርጥብ ብላለዋ። ሰውዬ እኔ አግብቻለሁ። ባል የጠማት እሷን እያያ አውራ። ቀለበት ይሸጣል። ድሃዎች ስለሆነ ሲርበን ሸጠን በላ ነው። አንድ እውነት ልንገርሽ፣ ድህነትን ከኔ በላይ የማያውቀው የለም። እሺ ቀለበት ብሎ ነገር የለም። ቀለበት የሚባል ነገር በህይወቴ ውስጥ የለም። ያ ማለት አንቺ ራሱ ቢቸግርሽ ከቀለበትሽ በፊት ስልክሽን ትሸጩ ነበር። እኔ የምለው ቤተሰብ ነው ትዳር ነው እየፈለግክ ያለው? እናንተ እኮ ናችሁ አባትህን ከምትፈልግ ቤተሰብ መስረት ያላችሁ። ደግሞም አይሆንም ትላላችሁ መልሳችሁ። እሷ ሚዜ ማሆን ብቻ ነው የምችለው። ድሃ ሆኖ ዱርዬነት ስለማያዋጣ ነው ቸክዬ የተማርኩት። ፍዷን አይታ ያስተማረችኝ እናቴ ውጤቴን ሳታየው አለፈች። በህይወት ለመቆየት ብዙ መስዋዕትነት ከፍያለሁ። ጎበዝ ተማሪ ነበር ጎበዝ። ያመሃል እንደ አንተ የቀበሌ ቤት ነበረኝ ተቀማው እንጂ ደሞዜ ለእኔና አንቺ ይበቃናል። ታገቢኛለሽ? አረ ገደል ግባ እንዴ! ምን ይቀልዳል? ነይ እንሂድ በእናትሽ። ለጥያቄው መልስ ስጪው እንጂ። አልሰማሽኝ? ገደል ከተትኩት እኮ። ቀልድም ሆነ የምር ሰው እንደዚህ አይደረግም። እሺ አንተ ደግሞ ያገኘሃት ሴት ስር አትነጠፍ። ለራስህ ክብር ይኖርህ። ቀልዱ ቀርቶ አፋልኩ። እሺ እኔ ሙሉ መሆነው አባቴን ሳገኘው ነው። አያችሁት? ይሄ ነው አባቴ። ተበነሽ ሰው ምን ይደናል? ተነሺ። አባቱን የማግኘት መብት ያለው ለምንድን ነው ይህንን ሁሉ ክፋት የምናደርገው? እንዴ ቆይ እኔ ተንበርከክልኝ ብየዋለሁ እንዴ? በዚህ ቀልደኝነቱ አባትሽንም አባቴ ማለቱ በጣም ያጠራጥረኛል። እንደውም ከእንግዲህ በኋላ አላገኘውም። ከደረሰበትም በራሱ ጥረት ይድረስበት። አሁን እኮ እንዴት ተነካክተናል። አይ ቢሆንም ለአመታት ያልደረሰበትን በእኔ ምክንያት እንዲሆን አልፈልግም። የማልዋሽሽ ግን ቀሉም ቢሆንም የሆነ ተንበርክኮ ልቤን ትርክክ አድርጎታል። ታዲያ ለዚህ ነው ተነካክተናል የምትይው? ለሚያይን እኮ የቲክቶክ ቪዲዮ የምንሰራ ነበር የምንመስለው። እኔ ምልሽ አባቢ አይደል የጉዳዩ ባለቤት? ለምን ራሱን አናናግረው? እንዴ የለኝም ቢልሽስ? ውሸት ነው ብሎ ቢከራከርሽ ዛሬ ባገኘሽ ወንድ ውሸት አምልትዩ ነው? እንጃ ብቻ ይህንን ጉዳይ መፍታት የሚችለው እሱ ብቻ እንደሆነ ነው የሚሰማኝ። ገኒስ ብትሆኝ መስማቱ አይቀርም። ከቻለ በውጭ ይፍታ፣ ካልሆነ ደግሞ ጉዳዩ እንዳዘዘው ይሆናል። አንቺ ግን በግርግር እንድማገኝሽ። አንቺስ? እንዴ ማለት ከዚህ ምን አይነቷ ናት?
መነጋገርና መወያየት ያለብን መሰለኝ ማለት ነው። በቃ ምንም አልሆንኩም ቶይን ለተኛ ነው አሁን። ምንድነው እንደዚህ ይሆንሽ እያየሁ ምንም አልሆንኩም ማለት? ለምን እንደዚህ እንደምሆን ማወቅ ትፈልጋለህ? እንዴ ለምን አልፈልግም? የብቻሽን በርዘግተሽ ስትጨነቂ እኔም እኮ ጨነቃለሁ። ከየት አገኘሽው? የነበረበትን ቦታ አንተ ብትነግረኝ አይሻልም? ይሄ ጉዳይ እኮ ይኸውልሽ፣ በዚህ ደረጃ ድብቅ ትሆናለህ ብዬ አስቤ አላውቅም። ከእናትሽ ጋር ስንገባ ለማዘጋጃ ቤት የተነሳ ነው ፎቶ። ጉዱ ገና ጭራሽ ከተጋባችሁ በኋላ ነው? ታናሽ ነው ማለት ነው? ምን ነው ታናሽሽ? አባ ለማሚ ሄ ነው የሚገባት? ይኸውልሽ አንዳንዴ በአጋጣሚ እንደዚህ አይነት ነገር ሊገኝና ሊፈጠር ይችላል። ከዛም ደግሞ አንቺ ላይ ያርዳድ ችግር ፈጥሮብሽ ከሆነም በመነጋገርና በመወያየት ሁኔታውን ልናጠራው እንችላለን እንጂ እንደዚህ በርዘክተሽ ብቻሽን በመቀመጥና በመብሰልሰል በመኳረፍ እኮ ምንም የሚመጣ ለውጥ የለም፣ ምንም ጥቅም የለውም። ለመሆኑ ስንት አመት ይሆነዋል? ምን አሁን እንደዚህ አይነት ነገርም ለማወቅ እንዲህ መጠየቁ ጥያቄ ማብዛቱ ምን ይጠቅምሻል? ምንም አይጠቅምም እኮ። ምን እንደሚያደርግልኝ ለኔ ተወው። የተዳፈነ እና የተዘጋ ጉዳይ ነው። አሁን ይህን ጉዳይ መቀስቀስና ከእንደገና ማነሳሳት ትርፉ ኪሳራ እንጂ ምንም ጥቅም የለውም። መስሎህ ነው እንጂ አልተዘጋም። የድሮ ስራ የዛሬ ቤተሰብህን ሊበትነው መሆኑ ነው እንድሻሻ ያደረገኝ። ምንድን ነው የምትይው? ወንድሜ እየፈለገህ ነው። እኔ እንደማቅፍህ እቅፍህን ናፍቆ ወደዚህ ለመምጣት እየገሰገሰ ነው። እኔ ልጅ የለኝም። ልጅ አንቺ ብቻ ነሽ። አይ ወንድም አለኝ። የለኝም አልኩሽ። አለኝ፣ ያውም እኩያ። ምናልባትም ደግሞ የምበልጠው ታናሽ ወንድም አለኝ። አባ ወደድክም ጠላህም አመንክ አላመንክ ልትሽረው የማትችለው ወንድም አለኝ። ማንም በአጋጣሚ እጅ ውስጥ ፎቶ ስለገባና ፎቶ ስለተገኘ እና ከዛም አባቴ ነው ብሎ ስላሳየሽ አንቺ አባቴ አባት ነው ብለሽ አምነሽ ተቀበልሽው? ምን ታምር ሞታለች። We'll be right back.
አንቺን የሚያቀል ጉዳይ አግኝቶ ሊሆን ይችላል ብዬ እኮ ነው። አንቺንም ነይ ብሎሻል። እኔ አልሄድም። ይቅርታ፣ እኔ አልሄድም። ይሄ እንደ ሊስትሮ እግር ስር የሚንበረከከውን ነገር ካላቆም ላየው አልፈልግም። እኔ አልሄድም። አንቺ ደግሞ የጊዜ ጉዳይ እንደሆነ ነው እንጂ አሁን እሱ እዚህ ቤት መምጣቱ ይቀራል ብለሽ ነው? ምን ነው ተስፋ ቆረጥሽ እንዴ? የሆነ ነገር ፈርቻለሁ። ባልተዋወቀው ይሻለኝ ነበር። እንዴ እህተ፣ ሁሉም ነገር እኮ ቀስ በቀስ እናስተካክለዋለን። ሁሉም ነገር በሰላም ይፈታል። አትጨናነቂ እሺ? አይዞሽ። እስኪ ይህን ጥያቄ ተመልከቹማ። የፈጣሪ ተአምር እያደረኩ ስማ፣ እንዳቢ እግሯ ስር እደፋለሁ ብትል እዛው ነው የምለውሰ። ካስቻለሽ መብትሽ። በልቶ ይልቅ አሁን ምን ቀንቶ እንደዚህ አዋክበ እንደጠራህ ነው ለማወቅ የምፈልገው። ገምቼ ብዬ ማንዛዛት አልፈልግም። ሎተሪ ወጣለ እንዴ? ለእኔ ከሎተሪ በላይ ነው። አባቴን አገኘሁት። ይሄማ የህይወትህን እንቆቅልሽ የሚፈታልህ ህጣን። ይቅርታ፣ ደስታዬን መቆጣጠር አልቻልኩም ነበር። ቆይ ግልጽ አድርግልኝ እስቲ፣ ምንድን ነው ያልከኝ? እህቴን ያልኩት ይህ ሰዓት እስኪደርስ ድረስ እንዴት እንደተጨነቅኩ ነው የማውቀው። ቆይ በምን አወቅ? ፌስቡክ ላይ ሼር ያደረግሽዋል አይደል? እዛ ውስጥ ስለ አንቺና ስለ አቢ ላጣራ ስገባ ይህንን አገኘሁት። አባቴን አግኝቼው እስካቅፈው ድረስ ጓጉቻለሁ። እስኪ ንገሪኝ፣ የአባት ፍቅር እንዴት ነው የምገለጽ? እንዴት ነው የምገልጽለት? ምን ይወዳል? ምንድን ነው የሚጠላው? ይቆጣል ማለት? እኔ እስኪ ንገሪኝ። አልተከባበልኩ። አንዴ ዓለም ላይ እኮ ብቻዬን ያለው ነበር የሚመስለኝ። አሁን ግን እህት አለች፣ አባት አለኝ። ሚስ እናቴ ታማሚ ናት። አባቢ ከሌላ ሴት ልጅ እንደወለደ ከሰማች በድንጋጤ መሞቱ አይቀርም። እናትን የማጣት ስሜቱ ደግሞ ከኔ በተሻለ አንተ ይገባሃል።
ለኔ ቤተሰብን ማግኘት እንደ ትልቅ ስኬት ነው የምቆጥረው። ቤተሰብ ማጣት ደግሞ ለኔ አዲስ አይደለም። ለእናንተ ይከብዳል። እታ እናትሽን ጠብቂያት። የአባቢስ ጉዳይ እኔ ፈለግኩት እንጂ እሱ ቀድሞውኑ ትቶኛል። ትውስታዬም የለውም። ስለማያውቀኝ ሊጨንቁ አይችልም። ብቻውን ነው ከአባቷ ጋር ነው ወጣችሁ? አረ ብቻውን ነው ማሚዬ። እኮ ተቀስቀሳም አትነሳለች። በጧት እየሄዳ ነው። የክላስ ልጅ ለማግኘት ነው ያለችኝ። ውይ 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 ከእናንተ ጋር ማን ይታገላል? ውሸታችሁ ማብቂያ የለው። ማሚዬ ሙቻሎ ሾሽም ትሰሚኛለሽ? እነዚህ እጆቼ ላይ ነው ያደጋችሁት። አይደለም የተናገራችሁት ገና ልትናገሩ ያሰባችሁትም ይገባኛል። በቃ አታስጨንቂኝ። የኔና እሷ ምስጢር ነው። ደሞ አልነግርሽም። ምክንያታችሁ ልክ ይሁን እንጂ እናንተ ምስጢር ምን ያደርግልኛል? ደብቃችሁኝ ቤተሰቡን የሚጎዳ ነገር ከሆነ ግን ገኒ የሙቻት ማሪ ቤተሰቡን ላደጋ እናጋልጥም። እንዴት ዋል? እራት ላቅርብ? አዎ እራት አቅርቢ። እህተን ጥሪያትና አብራችሁ አቅርቡ እሺ? እሺ እዛ ትወተፊ ብላሻለች ቤት። እሺ እቺ ልጅ ምን ሆንኩኝ ነው የምትለው? ምን አውቃለሁ እኔ። ማስረሻኒ ዛሬ መጨረሻይ ነው። እቺ ልጅ አስጨንቃትን ነገር ብቻዋን እንዴት ይዟል ፈልግ። ምን ያው ወጣት አይደለች እንግዳ ነገሮችን ማየት ግድ ነው። ሰሞኑን እነዚህ ሁለት ልጆች ሚስጥር አብዝተዋል። የሆነ ነገርማ ሳይገጥማቸው አይቀርም። አልመጣም ብላለች። እንዴ ምንድነው እዚህ ቤት የገባው ግን? ሂጂና ጋኒ ትፈልግሻለች ነይ ባያት። አለብዛ ነይ ራሴ እንደምጣ ንገሪያት። እንዴ እሺ እኔ እኮ ግራ ገባኝ። የሆነ ነገርማ ልጄን አስጨንቋታል። ምንድነው? እህት አትቀርብም እንዴ? በቃኝ ብላለች። እንዴ ዛሬም? ማስረሻች ልጅ ምን ሆናለች? ሰሞኑን ሽሽት ጀምራለች እኮ። ጓደኛ ያዘችው እንዴ? አንቺን እኮ ነው ጠይቀው አበር። አረ ምንም የለም። ታዲያ እዛ ብቻዋ ምን ይወጥፋታል? ትምህርት ቤት የተፈጠረ ችግር አለ እንዴ? ጧት አንተ አይደለም ተደርሰን? እሺ ከሰዓቱስ? ጥሩ ጥያቄ አመጣሽ ግን። በተነጋገርነው መሰረት ቤተ መጻሕፍት ነው የምንውለው። እሺ እናንተ ተጠብቁኝ። እሺ ብሉ። እንግዲህ ካንቺ ጋር ነው አረ በደንብ የምትግባቡት። እስቲ ተፈጠረው ነገር ምንም ያብሳደብኝ ነገር ከነገረችው ውጭ ምንም ማቀው ነገር የለም። አንተም ጉዳዩን ካመንከበት ለምን በተውሎ አትፈታው? እ
ሰሞኑን አግኝቼ አናግረዋለሁ። ከቻለ እዛው ባለበት አርፎ ይቀመጥ። አለበለዚያ እናቱ የገባችበት ጉርጓድ ውስጥ ነው የምከተው። ግን እኮ ጋሼ ለገኒ ቢነገራት ምትረዳ ሴት ናት። ልቧ ውስጥ ማይሆን ጥርጣሬ እንዲፈጠር አልፈልግም። አንቺም ቢሆን ምንም ነገር ትንፍሽ እንዳትይ። እሺ እሺ። መግባት ይቻላል? ግቢ ማሚ። እችን ሳህን አብረን ባዶ እናድርጋ ልልሽ ነው የመጣሁት። መቼም መግቢያ መንገድ ትችይበታለሽ። እኔ የምልሽ የዚህ የሽሽት መንስኤ ምን እንደሆነ ልትነግሪኝ ትችያለሽ? ትንሽ እኮ ውጤት ሄደከም ብሎብኝ። ተይ ልጄ፣ እኔም ሴት ነኝ። በዛ ላይ እናትሽ መፍትሄ ባልሰጥሽ እንኳን ጉዳዩን ማቀልልሽ ይመስለኛል። ላንቺ የሚነገር ነገር አይደለም ማሚ። ላግዝሽ ብቻሽን ስላልቻልሽ አይደል እንደ እኛን ያኮረብሽው? ቢሆንም ትንሽ ጊዜ ስጪኝ ማሚ። ተይ ልጄ፣ እስከ ነገ ጊዜ ሰጥቼሻለሁ፣ ግን በማይሆን ነገር ልፍስፍስ እንድትሆኚ ግን አልፈቅድልሽም። እሺ፣ እስቲ አንድ ጥያቄ ልጠይቅሽ ማሚ። ለምንድን ነው ህመምሽን በግልጽ የማትነግሪኝ? ህመሜን የማልነግርሽ የእኔ ህመም ብዙ ሰው ስለሚጎዳ ነው። ታዲያ እኔ ላንቺ እንዳስብ አትፈልጊም? ግድ የለሽ፣ ቀኑ ሲደርስ እነግርሻለሁ። ያኔ ከእኔ የበለጠ አንቺ ትፈነድቂያለሽ። በአንቺ ህመም የሚፈነድቅ ልቦና ያለኝ ይመስልሻል? በህመምተኛው ምክንያት አስታማሚ ስለሚጎዳ ነው። ተልቀቀኝ ወደዛ። እኔ ካንተ ጋር ልተቃቀፍም ልለቃቀስም አይደለም የሚያስጠራው። እና ለምንድን ነው? ላስጠነቅቀ ነው። ምንድን ነው የምታስጠነቅቀኝ? ይልቅቀፍ። እዛው ባለበት ቁም ብዬ አለው። ይኸውልህ ቤተሰቦቼ ጋር እንዳደርስ ላስጠነቅቀ ነው ያስጠራው። እኔ እኮ ልጅ ነኝ። የምን ታምር ልጅ? ምን ታምር ምን ታስጠላ? እኔ ጉዳይ አይደለም። ትወድ ነበር እኮ ለአንተ ያላትን ፍቅር ቅንጣት ታክል ሳትቀንስ በእኔ ውስጥ እያየች እኮ ነው የሞተችው። የተዳፈነ እሳት እየቆሰቆስክ ቤተሰቦቼ እንዳትበትን። ይህ ቤተሰብ እያለ ከእናቴ ጋር መሆን እኮ እኔ ማስረጃ ነኝ አደለ? የወራት ልዩነት ቢሆንም እህተ ታላቅ እህቴ፣ እኔ ደግሞ ታናሽ ወንድሞ አደለው? ይኸውልህ ገንዘብ ከሆነ የምትፈልገው በአካውንት የምትፈልገውን ገንዘብ አስገባልሃለሁ። ልጅ ያጠገብ ድርሽ እንዳትል። አንተ የምትሰጠኝ ገንዘብ እኔ ብሰጥ አንተ ቤተሰብ ውስጥ ትቀላቅለኛለህ? እኔ እኮ የገንዘብ ጥያቄ የለብኝም፣ የማንነት እንጂ። በጸባይ ለምኜህ እምቢ ብለህ ንቀትህን አሳይተኛል። ከዚህ በኋላ ለሚደርስብህ ነገር ኃላፊነቱን ትወስዳለህ። እናቴን ጥላት ስትሄድ እኮ ነው ጨካኝ እንደሆንክ ያወቅኩት። ነግሬሃለሁ፣ ቢሮዬም ቤቴም ልጄም አጠገብ እንዳደርስ። አንተ አባትነትን ብትክድም እህትህ ግን እህትነቷን አልካደች። መኖር ከፈለግ አርፈ ተቀመጥ። የፍቅሬንም የጥላቻዬንም ጥግ አታውቀው። የጥላቻማ ጥግ እኔ ነግሬሃለሁ። ታውቃለህ፣ ለረጅም ጊዜ ወንድም እንዲኖረኛው ተውታቸው ነበር። ለካ ቀድሞ ተሰጥቶኝ ነበር እነሱ የከለከሉ። አሁን ላይ ምን ያህል ደስተኛ እንደሆንኩ ልነግርሽ አልችልም። በእውነት እንዲሁ ውስጤን ከፍቼ ባሳይሽ እንዴት ደስ ባለኝ። ግን ወደ ቤት እንዳትመጣ ስላልኩ ቅር አላለህም አይደል? አረ ቅር አላለኝም። እህታ ልትለኝ ፈልገህ ነው ታለም ያልከኝ? እንዴ ታላቂ አይደለሽ እንዴ? ታናሽ እኮ ታላቁን እህተ ብሎ ነው የሚጠራው። ለመሆኑ ግን በምን አውቀህ ነው ከአንተ የምትለቅ? ያኔ አንቺ ስትወለጅ ማን ማህፀን ውስጥ ነበር? የወራት ልዩነት ቢኖረን ነው። አባቢ ይህን ጉዳይ አውቃል እንዴ? ይመስለኛል
ከኔ እናት ያንቺን እናት አስፈልጦ እስቲ እናትን ፎቶ አሳይ። ስታምር እኔ ላለማስከፋት አይደለም ማለት ገንዬ ነው ነቴ ነው ከገንዬ ጋር አሷ ይቀራረብ እናት በጣም ምታም እኔ አባታችንን ቦን ኖሮ በእውነት ከኔ እናት ቆንጆ ቆንጆ ልጆች ወልጄ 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 አፉ ነበር በእውነት አታምሪም እያልኩኝ ባልሆነ ከአንድ ደም ተቀጥቶ ማስጠላት አለ እንዴ የእናት ወድ ጉርጉር ይባል የለ ይህንን ኃላፊነትማ እናታችን አትወስዱ በእውነት ኃላፊነቱን የሚወስደው ከተለያዩ ሴቶች ያሽጎረጎረን አባታችን ነው በል በል እዚህ ድረስ ከሸኝ ቴክር በይ ደውልሻል ደውል እየፈሰሰ እንዳለ በቃ እዚህ ሰፈር በቃኑም ዝርፊያ ጀመሩ ማለት ነው። እስቲ ወሬውን ትተሽ የሆነ ነገር አምጪልኝ። ይሄጂና አምጪለት እስኪ። ወሃና ጨርቅ ወሃና ጨርቅ ይበቃል። ምነው አቢ የተላጠ ኤሌክትሪክ አስመሰልሽው እኮ። ያገኘሁት ይሄንን ነው። ምን ላድርግ በዚህ ሰዓት? ምን ነገር ቆይ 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 እኔ አመጣለሁ ቆይ እንዴት አስኪ? አው ያ ይፈ አመሰግናለሁ። ይቅርታ ማሚ፣ ድንገት ስለሆነ ያስደነግጥኩሽ። ከእኔ መደንገጥ የተወጋው ሰው አለ አይደል እንዴ? ለፖሊስ ማን ነው? ለሆስፒታል ወሰዱት እባካችሁ። ብዙም አይደለም ጨረት ነው። አውልቁለት በቃ ልብስ ይዤ ልምጣ። አውልቁለት ቶሎ በሉ። አንቺ ጉደኛ አማራጭ አለበት። እናትሽ በጣም ደንግጧል። ደስሜታቸው ጥሩ አልነበረ። እናቴ ቆታ ማሚ ናት ቢሆን ጥንስ ገባይ። አሁን ለቀቁ እስኪ ኩን ይላል ማን ጋር ይለበስ እንጂ አባቴን ያቀፍኩኝ መስሎኝ። አንተ ለኔ ነው ማሚ ታውቀብናለች እኮ። መሄድ አለብኝ። እንዴ እዚህ መንገድ አገደ ጀመርክ? መንገድ ላይ ቢደፋህ ትንሽ ተረጋጋ። እዚህ ትንሽ ብትረጋጋስ? ልጆች አስገቡትን አንዳችሁ ክፍል አረፍ ይበል። አመሰግናለሁ ማሚ። አንቲፔን ወስዳለሁ። ብዙም አይደለም። አንዴ ምን በኋላ እንደሚብስብ በምን አወቅ? ዶክተር ነው ብዬሽ የለ ማሚ። ቢሆንም በኋላም ይሆን አይታወቅ። እንግዲህ ማሚ ካለች አለች ነው። አስገቡትና አረፍ ይበል። አስገቡትና አረፍ ይበል።
አይዞን ወንድሜ በደንብ አርግኝ ከባከባል ጋሽ እኮ ክፍል ሳይሳል ማድርም አይደል እንዴ ምን ልታደርግ ነው ዛብ ይመጣብሽ አንቺ ክፍል ይሁንና አንቺ ውስጥ ከሌለሽ አይመጣም አይደል ስለዚህ አንቺ ክፍል ይሁን ቲሸርቱንን አይተውቀውበት ነው እሺ እሺ ለምን ነው ቁስሌን ተኩስበታለሁ እንዴ አንተ የባላኪም ነህ እንዴ ቲሸርቱን አጥበሽ ተኩሽለት በቃ ቲሸርቱ ቢጣለም ችግር የለውም የተወጋውበትን ማስረጃ ነው አቤ ግን ቀደም ደምስታይ ደማቶችም እንዴ ደማን ነው አይ ደም ያለው ቲሸርት ይለኝ ማስረሻ የብርቱካን መቆረጫ ቢላዋ ቤት ውስጥ የለም ልጆቹን ማናገርኳቸው ፈለግ ነው የለም ቤት ውስጥ እሱ ብቻ ተለይቶ እንዴት ሊጠፋ ይችላል ምን ማለት ነው የብርቱካን ቢላ ቤት ውስጥ የለም ማለት መቆረጫ ቢላዋ ነው የሴት ጉዳይ ውስጥ ነው ምን አንተስ ቤተሰብ አይደለ እንዴ አብረን አይደለ እንዴ አንድ ቤት ምን ኖረው ለማንኛውም ላሳውቅ ብዬ ነው የብርቱካን ቢላ አቁን የምንጋፈጥበት ሰዓት ደርሷል ስለምን አቀን መታወሪው እኔንም ሲያሸሸኝ የነበረው አንተ የደበከን ሀቅ እስከዛሬም እንዳይመጣ ያደረኩት አሁን ግን ይኸው አልገባኝም እህተ ለምንድን ነው በማያገባሽ እየገባሽ እናትሽን የምታስጨንቂያት ልጅህን ተዋወቀው የምን ልጅ ነው እህተ ስለምን እያወራሽ እንደሆነ ታውቁሻል ጭንቀቴን እንደፈታ ጊዜ ሰተሽኛል ነበር? አዎ ይሄው ሲያስጨንቀኝ የነበረው ጉዳይ ይሄ ነው። የሰራሽው ስራ ከድፍረት በላይ ነው። ይሄ ንቀት ነው። ከልጄ ደግሞ ይሄን አልጠብቅም። እኔ ስለምናችሁ የከለከላችሁኝን ወንድም በራሴ ጥረት አግኝቻለሁ። ከአባቢ የሚወለድ ልጅ ነው ማሚዬ። እህተ ሰይጣኔን አታምጪው። ምን? ያንተ ሰይጣን መጣ? እኔ በደል የደረሰብኝ ምን ላምጣ? አንተ የጉዳይ ባለቤት የዚህን ያህል ከተበሳጨ እኔ በደል የደረሰብኝ ምን ልበል? ዴ? ጭራሽ? ታይ አይሆንም እያልኩሽ ለዚህ ነበር። የውር ድብርሽን ያደረግሽው ድርጊት ይሄው መጨረሻው። ጥፋተኛው ማለት ሆነች? ጭራሽ ትንሽ እንኳን አታፍርም? ስታተህ ለመሸፈን ስትሞክር እንደው ትንሽ አታፍርም አይተሰማም? ቲ ያሁን ወበዛ እህተ የሰራሽው ስራ ውጤቱ ይሄ ልጅ ከፈለፊት ይዞር አርግል ቆይ ለምን አንረዳዳም ምንም ምንረዳዳው ነገር የለም አርፈ ተቀመጥ እንደሆነ እዛው ያለበት አርፈ ተቀመጥ የምትፈልገውን ነገር እዛው አረጋግላለሁ
እስከመቼ እንደዚህ ዝም ተባብለን ምን ቆየው? ምን እንደለና የምትፈልገው? እንዴ? እኛ ጋርሞን ዝም እንበል እንጂ እኮ አንተ ነህ ስለ ጉዳዩ ማስረዳት ያለብህ አይደል እንዴ? እንዴ? ይሄ ጉዳይ እኮ ካንቺ ጋር ከመገባታችን በፊት የተዘጋ ፋይል ነው። ያኔ ነግረኸኛል? አልነገርከኝም? ገኒ ስጋቴን የነገርኩሽ ከዚህ በፊት ልጅ እንደነበረኝ አላውቅም ነበር ይያልኳችሁ ባለቀ ጉዳይ ላይ ምን አይተመለስ እንደሰጠሽ ነው ተፈልኩ እኮ ስላለቀ ነው አሁን ባካል ገዝ ወይ መጣው ውሸታም ነህ ማስበሻ ውሸታም ነህ እውነት አስመሳይና ለሰው ስሜት ማትጨነቅ ነውረኛ ሰው ነህ ከእንዴ አይነት ሰው ጋር መኖሬን ራሱ አላምንም ወይኔ ገ እስካሁን እኮ የሚልክልኝ ሰው ማን እንደሆነ አላውቅም። ለማጣራት ባንክ ሄጄ ነበረ። የሚልከውን ሰው ስም አንነግርም አሉ። አድጌም ደግሞ ይልካል። እናትስ የምታውቀው ነገር አልነበረ? ምንም ምንም። አባቴ ካልሆነ ማን ሊሆን ይችላል? ዘመድ እንዳለን ዘመድ የለኝም። አባቴን ካገኘሁት በኋላ ደግሞ እሱንም አልሆነም። አይዞህ ምንም እንዳይሰማ ሳልችል በፊት እሺ። አሁን ግን ከጥቅሙ ይልቅ የህሊና ቁስል ነው ያለው። እንዴ ራስህን መቻለህ እኮ ሊያስመሰግንህ ነው የሚገባው እንጂ ረፍትም ሊነሳ አይገባም። ብሩን ከተጠቀምኩት 2 አመት አልፎም። ለምን መጠቀም ነበረብህ እኮ? ያ ሰው እኮ የሚልክልህ እንድትጠቀምበት ነው። አለ መጠቀም ግን ሲያቅ ደግሞ ሊከፋቸው ይችላል። በፊትስ እሺ። አሁን ግን ነገሮችን ማድረግ እየቻልኩ ለምን ማመስገን ይኖርብኛል? ካልሆነ ጸጸቱ ከባድ ነው። አይዞ ምንም የሚያስጸጸትህ ነገር የለም። አባዬ ግን እንዴት ይሄም ዝናቡ መጥቷል መሄድ አለብን። ቆይ አንቺ ምንድነው ሐሳብሽ? ገኒን ፈንግለሽ የኔና የተንጀራ እናት መሆን ነው እንዲያሳብሽ? እባክህ መስፍን ተወኝ። በነገር አታቁስለኝ። እህተኩ በጣም ነው የምትወደሽ እንዴ? ውለታ ባይሆን እንኳን እንዴ ለሷ እንደዚህ ልትሆኝላት አይገባም ልልሽ። እንደ ወላጅ የማያቸው እኮ እነሱ ነው። ወዴት ልሂድ? ላሳደገው ወላጅ እንደዚህ ነው የሚሆነው የሚኮነው? ንገሪኝ እስኪ። ኧረ አንድ ጥያቄ ልጠይቅሽ። ባለፈው እውነት ያስመለሰሽ የኔ ደም ነው ወይስ? በቃ ይመስል ይበቃል። ያንተን ለማሳመር የኔ ማበለሽት ያለብ አይመስለኝም። እንዴ አንድ ነገር ልንገርሽ፣ እዛ ቤት ያለው ሰዓት ከኔ ይልቅ አንድን ሰው ሳይፈጅ የሚጠፋ አይደለም። እሺ ቆዩ አይደል? እንዴት ነሽ? እሺ ምንድነው የምጋብዛችሁ? እኔ እንትን ያማረኝ። ምን ነው አንቺ ግን እንደርጉ ሴት አማርኛ በዛ። አማርኛ ነች? አዎ አሁን ገና ለገና ይጋብዘናል ብላችሁ ነው አይደል? ምን ነው አታካብዳ። ጋሼ የሚሰጠን ክስ ገንዘብ አለ፣ እሱን ከፍዬ የምፈልገው መብላት አያቅተኝም። እሺ ምንድነው እንደዚህ የሚያባላችሁ? ነግሬሽ ነበርኩ የገባውልሽን ቃል በአንድ ጊዜ ሁሉንም አፈር ነው ከተተሽው። አፈር ቆይ ምን ማድረግ እችላለሁ? እኔ ብቻዬ መጠንቀቅ ትችይ ነበር። መጠንቀቅ ለሊት አልብታ የመጣ ሳልዘጋጅ እንዴት ነው መጠንቀቅ የምትለኝ? በዛ ላይ መስፍን ስለማርገዝ ያውቋል። ይሄ እርጉም ሽል ልጅ ወደ ህይወቴ ከመጣ ጀምሮ ነው ምስቅልቅል ይወጣ። ፈጥኝ አንድ ነገር ማድረግ ካልቻልኩኝ በዚሁ ከቀጠለ የሆነ ችግር መፈጠሩ አይቀርም። እሱ ልጅ እኔ የፈለግከውን ማድረግ ትችላለህ። የእኔስ ጉዳይ? ለአንቺም ለእሱም ያቀድኩት አንድ እቅድ አለኝ። ኮም
እዚህ ላይ አልፈልግም ደሞ ምን አጠፋ ተው ስላችሁ በሰሙ ኖሮ ይሁሉ ባልተፈጠረ ነበር ይሄው ተምራ ለወገን ለሀገር ትበቃለች ያልናት ልጅ ይሄው ጉድ ሰራት ማመን አልችልም ዳዳር ከምትል ለምን ጉዳዩን በግልጽ አትናገርም አበሩ ንገረት ያደረገሽ ንገረት እናንተ ቤት ውስጥ አለ መኖራችሁ ነው እኮ አድብቶ ተጫውተብኝ ይሄ ነው እንግዲህ ይሄ ነው አባወራ የሚለውን አለመስማት ይሄ ነው ውጤቱ አያችሁ ትርፉን ሜስ የምሰማው እውነት ነው አንቺ የቱን ቦን ትመርጫለሽ የቱ ጋር መስልሻል የኔን ለልቤ ተውና ያንተን ንገረኝ እንዴ አንቺ እንዴ አብሮ አደግ እህትሽ የምትልሽን አልሰማ አላምን ብለሽ ነው ይሄንን አለኔ ልጅ የምትጠይቂው አባ አንተ ዝም በል ከራሱ አንደበት ነው መስማት የምፈልገው አድርገኸዋል አላደረግከውም አዎ አብሮ አደግ እህትሽን ደፍረህ ማሚዬ አመናኩ መስፍኔ በእናትህ አጥንት ይዤሃለሁ አላደረግኩትም በለኝ ከመጀመሪያ ቀን ጀምሮ እግሯ ላይ ሰውድቀ የነበረው ለዚህ ነው ለፖሊስ ደውሉና አሳስሩ ደፍሬያታለሁ አዎ በድጋሚ ስለደፈርኳት አርግዛለች አቢ ለምንድን ነው ያልነገርሽኝ ሚስጥረኛሽ ነበርኩ እኮ አንቺ ወንድም በማግኘትሽ ደስታ ላይ ነበርሽ እንኳን እኔ አባትሽ እንኳን ለማመን ፍቃደኛ አልነበርሽ እንዴ ምንድን ነው የምትጠብቁት ሰዎች ደውሉና አስቀብዱኝ አለኩ ደውሉ እንጂ ደውሉ ደውይ የተደወለላቸው ፖሊሶች መተው ማን ሊወስዱ እንደሚችሉ እንዴት ማወቅ ይቻላል ምን ማለት ነው ይሄ ልጅ እዚህ ቤት ከመጣበት ቀን ጀምሮ እስኪ ምን ያላረከው ነገር አለ መግደሉ አልሳካ ሲል እስር ቤት ልትከተው የራስን አጥያት አሽከመ ወኔ ልታሰረው ወርስ ሞክ ቅንጣታል እንኳን ቅር አላለው ለምን ያገኘውን ቤተሰብ እንዳያጣ አንተ ለጥፋት ስትሮጥ እሱ ግን ለመታደግ ነበር እንጂ እናንተ ሰዎች ምንድነው የምታወሩት እኔ ምንም ሊገባኝ አልቻለም አቶ ማስረሻ እንቆቅልሽ እዚህ ላይ ቢበቃ ላይሻል አይመስልም በሆዲ ሳታፍኝ ነው ይጂ ነበረው መስፈል ልጅ መሆኑን ማጠው ዛሬ አይደለም እህተ በወራቶች እድሜ ላይ ያለሽ ነበር አትዬ ገነት ይህን ሁሉ ጊዜ ብር ስትልኪልኝ የሚባለው አንቺ አዎ እኔ ነበርኩ የእናቴ ነፍስ እኮ የቆየው በአንቺ ነው ታዲያ ምን ያደርጋል ይኸው የበላበትን ውጭ ሰባበረው ከዳ ምስኪን ልጅ ነው ሌላው እነሱ የፈጠሩት ድራማ ነው ለምን ነኝ እኔ የፈጸምኩት አልክ መስፍኔ ባጣችሁስ ብዬ ፈራው እንዴ ይሄ ቤት ሰብ እንዳይበተን አንቺና ገኒ ለማጠበቅ ከዚህ ውጭ አማራጭ አልነበረኝ ይሄው በሽታው ገና ከመጀመሪያው ሲከዳኝ ጀመረኝ ይሄው አሁን ድረስ ይሄው ማሳረጊያውም በኔ ሆነ
ጭራሽ ማሳረጋውን ደሞ እሱ ላይ ለማሳረፍ ነው እንደዚህ የሚጠራው። እኔ ይሄን ሰውዬ ከዚህ በኋላ መቋቋም አልችልም። በሽታዬ በሽታ ሳይሆን ይሄ ሰው ነው። እህታ ወደ መኝታ ክፍል ይውሰድ። ሆስፒታሉ የቦርድ አባላት ጉዳዩን ለመፍታት ተሰብስበዋል። ሚሉትን እንስማና የሆነ ነገር እንወስናለን። እሺ። ልበልሽ ጤንነቷን ነው ያልኩሽ። መቼም የመካዳን ያህል አልሞተችም። እስካሁን ነፍሷ አለ። ይቅርታ ለማለት እንኳን እንዳታስብ። እዚህ ድረስ መምጣትሽ በራሱ የለየለት ድፍረት ነው። በጥቅም ደለለኝ። እባክሽ አታስመሲ። እናቴ ከሆነችልሽ ነገር የተለየ ራኛ ብናገር ያለ አፍረት ከኔ ልክ እሱን እንደምታምኑት እርግጠኛ ነበር። እያንዳንዱ ቀን ለኔ የሰቆቃ ጊዜ ከባድ ቀን ነበር። ሞቴን የተመኘውባቸው በርካታ ቀናቶች ነሳልፈል። ሊገናኙኝ በመጣ ቁጥር እንኳን ማንም ሊደርስልኝ የሚችል ሰው እንደሌለ ይነግረኝ ነበር። ጋሽ ምን ፈልገው ነው? ችግር አለ? እንቅልፍ እንዴ አለኝ። ጋሽ ምን ማለት ነው? እና እኔ ምን ላድርግ? ያው ገኒም እንደምታያት ነች። እና እኔ ምን ልሆን? ማለት ምን ማለት ነው? ከእንግዲህ ልጅነት የለም፣ ትልቅ ሰው ሆነሻል። እባክህን ተው፣ እባክህን ልለምን። ሚስጥረኛሽ ነበርኩ እኮ። ከዚህ የተደበቀ ምን ነገር ሊኖር ይችልና ነው ይሄን ያልነገርሽኝ? በየጊዜው የሚያደርገኝን እየመጣሁ ብነግርሽ ታምኚኝ ነበር?
እሺ ገኒ በየጊዜው የሚያደርገኝን ብነግራት ታምነኝ ነበር? ትቀበለኛለች? ላንቺ ግን ስስክ ስጫወት ሁሌ ይደለኝ ነው የሚመስልሽ? ይሄን መተው ብችል አውቄ ቦርሳዬን ቢፈርደው ምን አባከለ ምን አባከ አቢ ሱስን ይሽብ በዚህ ሰዓት ይሄንን ምን ትይኝ እንዳዝንልሽ ነው የእንጀራ እናቴ ከመሆን ሚስጥረኛ እህቴ መሆን አይሻልሽም ነበር? አማራጭ አሁን እየጠበቀሽ ነው፣ ሂጂለት። ምን ልትነግረኝ ነው ሚስ? ወደ ቤት ሰዶ አጣብቷል። እቤት መፍትሄ ቢኖር ለምን እዚህ እና መጣት አለ? ምን ማለት ነው ወደ ቤት ሰዷት ማለት? እህተ አሁን መረጋጋት አለብሽ። እኮ ለምንድን ነው የምረጋጋው? ትድናለች ብለኸኛል ነበር። አንተ ትድናለች ስላልከኝ እኮ ነው ተስፋ ያደረግኩት የነበረው። ከምርመራው እንደተረዳ ነው ረጅም ጊዜ ያስቆጠረ የጣፊያ ካንሰር አለባት። ምን? አንድ ቀን ነግራን አታውቅም እኮ። ከሁሉም የከብደው አለማውራቱ አይደለም። ገኒ የታዘዘላትን መድኃኒት መዋጥ ከተወች ቆይታለች። ምን ታድርገው? ሰው ባል ሆና ብቻዋን ስት እናቴ ሰው የላትም። ባል፣ ልጅ፣ ዘመድ የላትም እናቴ።
የምፈልገው? እንዴ? እኛ ጋር ነው ዘመን ነበር እንጂ እኮ አንተ ነህ ስለ ጉዳዩ ማስረዳት ያለብህ አይደል እንዴ? ይሄ ጉዳይ እኮ ካንቺ ጋር ከመጋባታችን በፊት የተዘጋ ፋይል ነው። ያኔ ነግረኸኛል? አልነገርከኝም። አንቺ ግን ልጄ ብዬ ሳሳድግሽ የባሌ ሚስት መሆን አማረሽ። አባ ወደድክም ጠላህም አመንክ አላመንክ ልትሽረው የማትችለው ወንድም አለ። ነው ይግቡ። አቶ ማስረሻ? አዎ አቶ ማስረሻ ነኝ። የድርጅቱን ግብር በመሰወር ተጠርጥረዋል። ለጥያቄ ስለምን ፈልጎ ተባክዎት ይነሱ። ሚስት ነች? አረ እህቴ ነች። ቆየች ከጠፋች? አዎ አንድ ሁለት ሳምንት። አዎ እዚህ አካባቢ ብዙ ሰዎች እየጠፉ ነውና የአጋቾችን ስልክ ልስጥህ? አዎ I'm gonna go to the hospital.
لبيت سابوا ستك بزمت هاوستونا راسوانا سالفا قطعتش همون كان مستر ارغاو نبر من عينت ود نات انداطو ساس وستي بقوتشت يقطلا ما سرش اصلا من لبو طقور هنا بكني لايس سلامنا اسچكنو اني لجي بيي كان لجي انكون ليتيش علاقم نبر تاقي عندش ادل انديت انداصدق كان دو لجي كهته ليتيش علاقم نبر አንቺ ግን ልጄ ብዬ ሳሳድግሽ የባሌ ሚስት መሆን አማረሽ ሰው ባለማወቅ ስቶ ነው ሲኖር ሁሉም ነገር ልክ ነው ብሎ ተቀብሎ ይኖራል በኔ የሚወት የሆነው ይሄ ነው እኔስ ምንድን ነው መሆኑ የመጣው ወንድሜስ የገነት ማስረሻ ይሆናል አላውቅም ተቸግሬ ከወደኩበት ያነሳችኝ እንሰይት ገኒን አሳዘንኳት ይቅርታን እንኳን ሳልጠይቃት ቀደመች የዚህን ክፉ ሰው የማስረሻ እና ውስራለሁ ሁላችንም ጸጸትን አተረፈ ገኒና ተስለውነቷና ተዳሯን በማክበሯ ለከፈለችው ዋጋ ይስጠራችሁ ከስላሴ ዘንድ ነው እነዚህ ይሄን ጽንስ ቦልደው ይቅርታ ይሆናል ወይስ እዚህ ክፉ ሰው ልጅ የአባቱ ክፋት ይወለዳል? ወልዶ ለኔም ልጅ ነው። አላቅም በቃ። ስለሆነ ነገር ሁሉ ፈጣሪ ይቅር ይበለኝ።
ሰላም እንዴት ናችሁ? አዲስ ሙቪስን ሰብስክራይብ አድርጉ። የተመረጡ አዳዲስ ያገራችን ፊልሞች ያገኙበታል።